የክልላችን ሶስቱም ዞን አካባቢ ላይ መፈናቀሎች ነበሩ። እስከ ሰኔ 19 2012 ድረስ ሙሉ በሙሉ እስከሚባል ድረስ የመለስንበት ሁኔታ ነው ያለው። ከዛ በኋላ ግን መተከል ዞን ላይ ከሐምሌ 19 ጀምሮ ደግሞ አሁንም እንደገና የተፈናቀሉ ሰዎች አሉ። በአጠቃላይ መተከል ዞን ላይ በአሁኑ ጊዜ በካምፕ አሉ ብለን ያዝናቸው ወደ 22000 ናቸው። ሰሞኑን ግን ዲባጢ አካባቢ ዲባጢ ወረዳ ማለት የመተከል ዞን አንድ ወረዳ ነች። ብዙ ቀበሌዎች ወደ 8 ቀበሌዎች አካባቢ ላይ ችግር ተፈጥሯል። ከኢዳራ 5/2013 ጀምሮ ቀጠናው ወይም ወረዳው ትልቅ ችግር ውስጥ ነው ያለው እንደምታወቀው። በዚህም ብዙ ሰዎች ተፈናቅለው ነው ያሉት። ሁለት ካምፕ ላይ በአሁኑ ጊዜ ወደ 3001 በላይ ህዝብ ነው ያሉት። ቁጥሩ ሊቀንስም ሊጨምርም ይችላል። አሁን ሰዎች ተረባርቦ ምዝገባ እያደረጉ ነው ያሉት። በዚሁ መሰረት ያምፕ ቀበሌ የሚባል ቦታ ላይ ወደ 1200 የሚሆኑ ማህበረሰብ ነው ተፈናቅለው በዲባጢ ሃይ ስኩል ላይ ያሉት ማለት ነው። እንደዚሁም ጋለሳ አካባቢ ወደ 1602 የሚሆኑ ማህበረሰብ ክፍሎች ተፈናቅሎ ነው ያለው። ለነዚህ ሰዎች እንደምታወቀው የኤሌክትሪክ ከክልል ከወረዳ ከዞን ሊደርስላቸው ይገባል በሚቀመጠው ስታንዳርድ በ72 በ24 ሰዓት በሚንለው። በዚሁ መሰረት ያምፕ ቀበሌ ላይ ላሉት ወዲያው ነው ድጋፍ የተደረገላቸው ማለት ነው። የተደረገላቸውን ድጋፍ ወደ 180 ኩንታል እህልና ወደ 3 ቦንዳ አልባሳት እንደዚሁም 20 ኩንታል የህፃናት ምግብ ሌሎችን ነገሮችን ያደረስንበት ሁኔታ ነው ያለው። ከዛ በኋላ ጋለሳ አካባቢ ላይ ተፈናቅሎ የነበሩ ሰዎች አሉ። ትንሽ ጋለሳ ማለት ከዲባጢ ትንሽ ስለምርቅ እንደገና ክልሉ እንደምታወቀው የተሽከርካሪ የምናምን እጥረት ስላለው ከቻግኒ ማኪናዎችን በመከራየት እንደገና ይሄንን እንቅስቃሴ አድርገን ትናንት በ11 ማለት ነው ወደ 5 ሰዓት ከምሽቱ 5 ሰዓት አካባቢ ላይ ለነዚህም ወደ 233 ኩንታል ይሄን ወደ 50 ኩንታል የህፃናት ምግብ እንደዚሁም 5 ቦንዳ አልባሳት የተለያዩ አልባሳት ሌሎችም ጥቃቅን ነገሮችን ጨምረን ያደረስንበት ሁኔታ ነው ያለው ማለት ነው። አሁን እንግዲህ አሁን የተደረገው ድጋፍ በጣም ትንሽ ሊሆን ይችላል፣ ግን በራሳቅም ህዝቡን መደገፍ ነው ትልቁ ነገር ማለት ነው። ስለዚህ ክልሉ ዝም ብሎ እጁን አጣጥፎ መቀመጥ ስለሌለበት ወደ 413 ኩንታል ይህል እንደዚሁም 70 ኩንታል አካባቢ የህፃናት ምግብ ወደ 8 ቦንዳ የተለያዩ አልባሳት ሌሎች ጥቃቅን የሆኑ ነገሮች ጃርካኖች ሌሎች ኩባያዎች የማብሰያ እቃዎች እንደዚህ ነገር ሻራዎች የክልሉ አቅም በሚፈቅድ መልኩ ይሄ ያደረስንበት ሁኔታ ነው ያለው። ይሄም በገንዘብ ደረጃ ሲገመት 1,339,500 ብር አካባቢ ነው ማለት ነው።